የሚገርማችሁ ነገር ይሄ ወንድ ሰማቹ በውስጥ ገብቶ ሜርክ በመስኮት ወጥቶ ሜርክ በመውራ ሲል ያጣፈ መጣሎ ጉንፋን ይዞኛል አጠይቀኝም እንዴ ስትል ቅሽር ጠጪ ይበል ቅሽርሽን ጠጪ ጅንጅብል ጭቅጭቅ አርጊና የወንድ ገንዘብ ለመጥራት ስትሮ ይዘሽ ምትወጪ ነው አይደል ከነ ፓስተና ምን አለ ምን አለ ምን ምን አለ አሁን ከደወልኩልህ ልጅ ነኝ ጸልይ አልኩበት ወደ ምን አለ አንቺ አምሻል ፌስቡክ ላይ ይቻላል በጣም ፌስቡክ ላይ ያውሽ ፌስቡክ ላይ የሚኒስትሪ ፌት ፎቶ ነው ያደረገው ይራ ስንት ጊዜ እንትን ብላ ታጥና ታጥባ ትመጣ ነበር አሁን ማደረችበት ልብስ ትወላለች ቤት ውስጥ በስተች ብሎኛል አንድ ሙሽራ እናትየው ክፉ ናት ግን በእውነት ይቅር ይበላት እግዚአብሔር ለያለ ልኳ ትልቅ ቱታና ጋቢ ነው የሰጠቻት በስጦታ እናትየው እና ወፍራም ካልሲ ካስወተኒ ነገር ካልሲ ገምባሌ እውነት ራስ እኮ ነው የነገረኝ ነው አገባች ገባች ከዛ እናቱ የሰጠቻትን ቱታ አረገችው በካሶተኒው ካሶተኒው ደግሞ ምታርገው ጥሩ ነው አርጋው ካሶተኒው ካል ላይው ላይ እንደዚህ ማለት እጥ መስረዝራት አርጋ ይሄ ደግሞ ኡዲ ነው እሺ ቱቶ ኡዲውን አርጋ ያው እግዚአብሔር ልጁ ግራ ገባው ሽምቅቅ አርጋው ጋቢውን ላይው ላይ ደርባ ሶልፋ ላይ ብራም ትጠብቀዋለች ወንድሜ ስገባ አለ ንባዳይ ነው ቤቴ ውስጥ የተኛ ይመስለዋል እቤት ውስጥ ተቅ ይዛን ግዚ አሁን ማገባች ራሷ አጣብ ግን እንደዚያው ታንቲ የመሰለ ሰው ቤቱ ምናም ይላል ይብጣምናው በቃ ሞዴልስ ነው ተመስለ በጣም ይገርም ደግሞ ብስጠቃት ተቀሙ ካልች ደስ ይላል ቤታስ አብረና አጥንቴ አይ አጥንቴ ስለሮይቶ ሰለቸው ትክክለኛ አጥንት መገጠም አለ ደውታ ይዘን አጭር ከሆነ እንዲህ እንዲህ ያለ መከራ አለ ረጅም ከሆነ እንዲህ ብለን እንደው ትክክለኛ ትክክለኛ መስመር ማለት ነው መርሴዲስ ላይ እየተገጠመ አይሆን አዎ የቶዮታ ቃው መርሴዲስ ላይ ብትገጥሙ እንዴት ይሆናል ሊሄድ ይችላል ትንሽ ግን ተፍተፍተፍ ተፍተፍተፍ ምንድነው እሺ የናፍጣ መኪና ውስጥ ቤንዚን ሲጨመር እንዴት እንደሆነ አጣቁ አይሆንም ላንተ የተፈበረከች አለች ላንቺ የተሰራ አለ ጉንፋን ይዞኛል አጠይቀኝም እንዴ ስትል ቅሽር ጠጪ ይበል ቅሽርሽን ጠጪ ጅንጅብል ጭቅጭቅ አርጊና ኖ አንተ ጉንፋን መዳኒት አይደለህም እንዳትሄድ ለመሰለ እንደሱ ጉንፋን ይዞኛል ብላ የወለደች ልጅን ያቃለው እዚህ ቸርች አጠይቀኝም አለችው እሱ ደግሞ መጣና የዝን ጠየቃት እንደሱ እንዳታረጉ ግዴላችሁም ይሄ የአባት የታላቅ ወንድም የጦሩ ሰው ምክር እኔ ከዚያ መስል ስልክ በተለይ ሄዶች ናት በተለይ ትገጥሙኛለች ግን ሄሎ ፓስተር ነው አይደለ? አዎ ነኝ ፓስተር። ፓስተር ይሰናማል ጌታ ይባርክ። በቃ እኔ ምን ማለት ቶሎ ነው እንትን ይኸውልህ በቃ ጸልይልኝ እሺ በቃ ዝም ብለህ ጸልይ። መናፍስ እንግዲህ በቃ ዝም ብለህ ጸልይና እኔ ደውዬ ጠይቃ በቃ ጌታ ስማ በቃ ምን በቃ በቃ ሄሎ ሄሎ ተዘግቷል። ከዛ ነው ምን ገብ ካስቲ ካይ ካምስ ደ ካባላት ደውላች ሄሎ ሄሎ ፓስተርና ምን አለ ምን አለ ምን ምን አለ አሁን ከደወልኩልህ ልጅ ነኝ ጸልይ አልኩበት ወደ ምን አለ አንቺ አምሻል እንዴ ደግሞ አልችልም ደግሞ ምንድነው ቅድም ምን አልሽ እንዴ ምን አልሽ ነገር አለ ምን እንዴ ምን ነፈሻል አንቺ አይ ፓስተር ይሄም እንደዚህ በቃ አንዱም ነበርና ጋብቻል ምን ፈጸም እንደው የጌታን ፈቃድ ማወፈልግ እሄ የጌታን ፈቃድ ማወፈልግ በአምስት ደቂቃ የኔ ጸሎት ነው ያንቺ ፈቃድ ነው ሰምበዲን ናም ተጠብጠብ ያርጉና ጣ ያርጉትና ከዛ አፓርታማ ይከራይላቸዋል የሆነ ነገር ይያለቡ መኖር ሌባ አሰሪም
ለራስሽ እኮ ያለሽ ቫልዩ ነው የሚያሳይ ወራዳ ሆነሽ የምትወሪ አሰሪ የወንድ ገንዘብ ለመጥራት ስትሮ ይዘሽ የምትወጪ ነው አይደል እንዴ ቢያንስ ፊደል ቆጥረሽ የለ ደግሞ እኮ የሚያሳዝነው እነዚህ ሰዎች እኮ እንደ ድሮ ሰዎች አይደሉም የድሮዎቹ በዚህ ሙያ ላይ በዚህ ግልሙትና ስራ ላይ የሚንቀሳቀሱ ሰዎች ገጠር ባሎቻቸው ሴክሹዋል አቢዩስ ያደርሱባቸው ፊዚካል አቢዩስ ያደርሱባቸው ኑሮ ሲመራቸው ህይወት በጣም ግራ ሲገባቸው ብን ብለው በእንትን ተሳፍረው ይበጣሉ እዛው አውቶቡስ ተራ ይቆማሉ ግራ ይገባቸዋል ይሰራሉ ጀምሩት ትምህርት የለ ሃና ያቋት እንዴት አንቺ ዩኒቨርሲቲ ተምረሽ ተመረቀሽ በእንግሊዘኛ ስምሽን እየጻፍሽ እንዴት አንቺ እናትሽ እንደዛ ዋጋ ከፍሎ አስተምሮሽ ቤተሰብ ትልቅ ነገር እየጠበቀብሽ እንዴት ቅምጥ ትሆኛለሽ? ያን ነገር ልንገራችሁ ያ ምን ይሰራል ረጅም እኔ እንፈልገው ጌታ ረጅም እንዴ ያ ጌታ መንፈስ ያለበት ጌታ የመረጣልሽ የራስሽ አጭሩ ነው ይሻላል አንቺ ባል ነው የምትፈልጊው ባስኬትቦል ተጫዋች ነው የምትፈልጊው ዱል ካረጉ ብሎ ወይኔ ቀረኩ ፔሪድ በኢየሱስ ታንጂ እንዴ አስቡ እንጂ ከተጋባችሁ በኋላ ብዙ ባለተዳሮች ማሰብ ያለባችሁ መጠየቅ ያለባችሁ ሶስት ጥያቄ አለ አንደኛ ልጅ መውለድ አለብን ወይ በልቡና ጠይቁ አዎ ካላችሁ መቼ በሉና አስቡ መቼ ከዛ ለልጁ የሚያስፈልገው ነገር ማሰካጀት እንደ ቀረፎ እናትና አባቶቻችን በድሉ ያድጋል በድሉ ይያላችሁ አትፈልፍሉ አው ይሻል እኔ እንደዚህ ጮክ ብሎ የሚነግረኝ ቸርች ውስጥ ባገኝ እኔ እጠነቀቅ ነበር የከፈልኩትን ዋጋ ለምን ትከፍላላችሁ ታስቦ ይወለዳል ልጅ ተጠንቅቆ ቤት ይሰራል አቅዶ የሚደረግ ነገር ይደረጋል ኢሞሽናሊ እብድ ብቻ ሰብስ እንዴ እኛ መታከም አንችልም እንዴ ከታመመን እንኳን ስለዚህ በቅድም ተንቀሳቀሱ ሰዎች የምታደርጉትን መታቁ ሰዎች አጣጣው ወል ስለወደ ዘማች አጣጣው ወሎ ዘማቱ ማጣጣ ማለት ነው። ለካ ነው ፈራ አይደለም አንዳንድ ነገር ወጥሽ ወሎ ዘማቱ ማለት በብሔራዊ ውትድርና ለምሳሌ እኛ ሀገር በብሔራዊ ውትድርና ሄዶ ራሱ ይመዘገባል። ራሱ ተመዝግቡ በቃ ኪሎ አይሞላም ሲሙ ይሞላል ድንጋይ በዚህ ሲሙ በቃ ለሀገሬ ምናምን ይላል። ታሶ ዘማች ደግሞ ይባላል። ታሶ ደግሞ የሚዘምተው ደግሞ ተደብቆ ምናምን ነው የሚገኝ በተለይ በብሔራዊ ውትድርና ጊዜ በቃ እናቱም ልጆቹ ልጇን ተደብቃል ሲመጡ ምናም በቃ እነሱ ክላሽ ምናም ይዘው ሳንጃ አድርገው ሲመጡ ይደብቃል እናት ኮርኒስ ክፍኩ ምስተን ኮርኒስ ይደው ኮርደሞ እንደናው ጊዜ አለም ስላባ አለ ኮንክሪት አለም ያኔ ጫርቅ ነው ወጀሌ ነው ስላቡ ታካንጀው ምንድነው እንትነው ከዛ ቀና ብሎ ሲያዩ ጉብ ብሏል ከዛ በቃ መጫወት በሳንጃ ታካሳ ናውረት ወድ እሱ ምን ታፍሶ ነው ረዳ አንዳንዱ ደግሞ ዱቄት ውስጥ ይከደልበታል የዱቄት ቃውስ ከደል ይላጨት ታጥቶ ባየ ጂን ላን ፖፖል ይፈትሻሉ አልበው ኮሜዲ ነው ይገለብጣሉ ምንም ዱቄት ጋር ነካ ሲያርጉ ታሩ ከፈት ሲያርጉ እዛ ምንድነው ሲሆን የጤፍ ዱቄት አንዳንዱ የእናት ልብስ ለብሶ በሰነ ስርዓት ይሄን አርጎ ይሁን በቃ ስለዚህ አጣጣ ለምን ነው ሰይቶ ሰው ወስ ይዳለ ካለ ለምን ሲሉ አንተ ምን መስል ላና አይ መስል ሁለት ሰዎች እንደዚህ አይነት ሁለት ሰዎች አንተ ወስ ይገባሉ ያን አንበሳው ተወስ ይባላል ዳፍ ይባላል እዛው ሲገባሉ ወደ ዘመቻ ሲሄዱ የሚገርማችሁ ነገር አይ ወጆ ዘማቹ በውስጥ ገብቶ ንርክባ ሞራ መስኮቶቱ ንርክባ ሞራ ሲል ያጣፍ ሲመጣሉ ሶ ቤት ሄዶ ያዩትን ሶፋ እንግዛው የኛ ይሄ ያለና ኖ የነሱ አይነት እንትናኮ ቫኬሽን ሄደች ለምን አንሄደምኛ ሾፒንግ እንሂድ ወይ ሆድ ቁርጠት ቆይሽ እኔ መሄድ እንዴት ከማን አንሳለን ብድግ ተብሎ እንትን ንግዛ እንትን ንሂድ እንንተናቆ አርገዋል እንንተናቆ ገዝተዋል እንንተናቆ ለውጠዋል እንንተናቆ መኪና ገዙ እኛምቆ መኪና መግዛት አለብን እንንተናቆ ለውጡት እኛም መለወጥ አለብን እብደት ነው ይሄ ስሜታዩ መሆን የስብና ሁለተኛው በሽታ ነው ይሄ ደግሞ በጣም ብዙ ቤት እየረበሸ እኔ ለሊት 9 ሰዓት ተጠርቼ ሄድኩበት ቤት አለ በፊት
ቆየት ብሎ ምንድነው ይሄው መኝታ ቤት ዘግታ ነኝ ቁጭ ይያለቀሰ ነው እሱ ይለምናት አልከፍት አልከፍት ተላለች እሷ ከውስጥ ምንድነው ይሄው ለዛሬ ሲያቀብጠኝ አራስን ጠይቅ ብያት ይሽያት ሄድኩኝ ሶ ቤት ከዛ سنመለስ ይሄ ሶፋ መገዛት አለበት አለች አንዴ ሰው ቆይ ደው በሰላም አይመለስም እኮ አርፎ እኮ ቢቀመጥ ነው የሚሻለው ያያት ያየሹ ቀሚስ ካማረሽ ያየሹ ሂዩማኒቲ ሂዩማን ሮን አየሹ አየሽ እንዴት እንደሚያምር እንትና ገዘች ጫማዋ ህመም ነው ጌታ ምስክሬ ህመም ነው አሳስቦሽ ምናምን አይደለም በሽታ ወፈፍ የሚያረጋችሁ ከሆነ በሽታ ስሜታዊ የሚያረጋችሁ ከሆነ በሽታ ያያችሁት የሚያምራችሁ የገባችሁበት ሁሉን መውሰድ የምትፈልጉ ሁሉን መግዛት የምትፈልጉ ሁሉም እናንተ እንዲሆን የምትፈልጉ በሄዳችሁበት ሁሉ የሆነ ነገር እንዲሆን የምትፈልጉ ሰዎች ህመም ነው አከም